ድርጅታችን የትግራይ ህዝብ ዲሞክራሲያዊ ንቅናቄ እንዳካሄደ ነው የነገርከኝ እና እንዲያው በዚያ በምትሄዱበት በምታጠቁበት ሰዓት ህዝቡ የነበረው ለእናንተ የነበረው ድጋፍ መንገድ እስከ መምራት ድረስ እንደነበረ ነው እና የነበረ ሌላም ስንቆችን ማቀበል የተለያዩ ነገሮችን እስከ ማገዝ የነበረበት ሁኔታ እንደነበረ ነው የነገርከኝ። እንዲያው እስኪ ይህንን ሰፍ አድርገህ ለተመልካቾቻችን ብትገልጽልኝ። ምናልባት በመሬት ላይ ወይም በአካል ማየት ያልቻለ ሰው እንደዚህ አይነት ጥያቄ ሊመጣበት ይችላል ወይም ሊመጣለት ይችላል። በመሬት ላይ ያለ፣ በስራው ላይ ያለ፣ በሁኔታው ላይ ያለ ሰው ግን በጣም ቀላል ጥያቄ ነው። እሱ ምንድነው? ትሂድን ሁላችን እንደምናውቀው በዚህ አመት 14ኛ አመት አስከብረዋል ወይም አክብረዋል። በዚህ 14 አመት ደግሞ ብዙ ነገሮች ተሰርተዋል። በዚህ ጥያቄ አንስተን እሷን ለመመለስ ግን አንድ ለምሳሌ ልንገርህ ከአጋጠመኝ ነው። ይሄ በ96 ነው። በ96 እስከዚህ አይደለም የነበረው እንቅስቃሴው። የመጀመሪያ ብለን መግለጥ እንችላለን። ከዛ በፊት ነበረ በአነስተኛ ሰው ምናምን የሚደረግ እንቅስቃሴዎች። በ96 ግን ሰፋ ያለ እንቅስቃሴዎች ነበሩ። ወታደራዊ ስጉምት የሚወሰድበት አጋጣሚ ነበር። የስለያ ስራም ነበረ። ውስጥ ገብተህ ህዝቡን መደራጀት፣ ፓምፕሌት ምናምን መዘርጋት፣ እንደዛ የሚሉ ነገሮች ነበሩ። እና አንድ ጊዜ እኔ ራሴ ከጓደኞቼ ወደ ውስጥ ገብተን ያጋጠመን ላጫውት ብዬ ነው። ይህም ለሱን መልስ ይሆናል ማለት ነው። እንግዲህ 96 እና 2007 ሁለቱም ስናነጣጥራቸው እዛ ላይ ይመጣል እንትኑ ማለት ነው። እና እዛን ጊዜ አንድ ሰው ነበረ ድሮ ነው ማውቀው እኔ። እዛ ውስጥ ገብተን ሰውየው አስጠራ ነው አንድ ቦታ መጣና ስለ የትሂድን አላማና ፕሮግራም በመጀመሪያ ግድ እሱን ማስተማር አለብህ፣ የሚቀጥለው የድርጅቱ እንትን መስጠት ከሆነ መጀመሪያ አላማና ፕሮግራም የድርጅቱን ማወቅ አለበት ሰውየው። እና ሰውየው አምጥተን የትሂድን አላማ እንደዚህ ነው፣ የትሄድን ፕሮግራም እንደዚህ ነው እንደዚህ ነው እንደዚህ ነው ብለን ስናወራ አላስጨረሰኝም። ሳልጨርስ ተውተው አለኝ። ስለ ወያኔ ከአንተ የበለጠ እኔ ነው የማውቀው። የሰጠኝ መልስ ልንገርህ፣ አጭር ነው አጭር ነው። እኔ አሁን እንደዚህ እንደዚህ ነው፣ ወያኔ እንደዚህ ነው፣ የትሄድን አላማ ደግሞ እንደዚህ ነው እንደዚህ ብለን ስናወራ ገና ሳልጨርስ ተውተው አቋርጣለኝ። ምንድን ነው ስለ ወያኔ ከአንተ በላይ እኔ ነው የማውቀው። ችግር የለም ለወያኔ፣ ወያኔ ለመጥፋት ደግሞ የሚደረገው ትግል እሱን ስለማገዝ እና መተባበር ወይም እሱ ላይ ገብተን ስለመታገል ጥያቄ ላይ የሚገባ ነገር አይደለም። ግን እናንተ እንዴት ናቸው? እኛ ከእናንተ መተባበር ስንጀምር እናንተስ ትቀጥላላችሁ የሚል ጥያቄ ነው የጠየቀኝ። 96 ነው እንጂ ይህን የትሂድን አላማና ፕሮግራም እንዳሁን ሳይታወቅ ማለት ነው። አሁን በተለያየ የፖለቲካዊ እንቅስቃሴዎች፣ የዲፕሎማሲ፣ የወታደራዊ ምናምን ምናምን የተባለ ህብረተሰቡም በደንብ ያውቀዋል ድርጅቱን። እዛን ጊዜ ግን እንደዚህ ነው ብለህ ትክክለኛ ሆነ ወይም እርግጠኛ ሆኖ አንድ አቋም ያልያዘበት ነበር ህብረተሰቡ ብለህ መናገር ትችላለህ ማለት ነው። እና እዛን ጊዜ እንደዛ ብሎ ሲጠይቀኝ ያ የሚገባ መልስም ሰጥቼዋለሁ። ግን ከአሁን ጋር ስናነጣጥረው ምንድን ነው አሁን የህብረተሰቡ በእኛ ላይ ያለው ትብብርና
መታጋገዝ በጣም ከፍተኛ ነው። ለምንድን ነው ሁለቱም የሚያስተሳስራቸው አለው? በ96 እንደዛ አይነት ጥያቄ ወይም እንደዛ አይነት ፍላጎት ከነበረ የህብረተሰቡን በአሁኑ ሰዓት 97 ምን ይሆናል በሚለው ተወስሎ ራሱ ይመለሰዋል ማለት ነው። እና በምን አደርጋቸው ውጊያ ሊሆን ይችላሉ፣ ሌላ ቅስቀሳ ምናምን የሚባሉ ነገሮች አሉ። ሁልጊዜ ህዝባችን በጎናችን ነው ያለ ማለት ነው። ከሱ ስር ነው ያለን፣ ከሱ ውስጥ ነው ያለን፣ ከሱ ነው የምንመገበው፣ ከሱ ነው ሁሉም የምናገኘው። መጥተዋል ትሂድን የትሂድን ታጋዮች መጥተዋል ትሂድን በዚህ ተንቀሳቅሰዋል ከተባለ ደግሞ ሁሌ ህብረተሰቡ ውጭ ነው ማድረው ነው የምውለው። አንድ ነገር እንዳይሆን፣ አንድ ነገር እንዳያጋጥመው፣ ድርጅቱን ድል በድል እንዲሆን ሁሌ መንገድ መርቶ ይወስዳል። በምንፈልገው ምግብና ሁሉም የሚያስፈልግ ያቀርባል ማለት ነው። እና እንደዚህ ነው የህብረተሰቡ በእውነት በትክክል ነው የምናገረው ያለን። ከህብረተሰቡ ያን ጎድለዋል ብለን የምናገረው ነገር የለም። አሁን እንደዛ ከሆነ የሄደ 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 ሲሄድ ደግሞ መንገዱን በጣም የጠራ ነው፣ ምን እንደሚሆንም ያሳያል ማለት ነው። እና በዚህ በትሂድና የኢትዮጵያ ህዝብ ምንም ልዩነት የሚባል ነገር የለም። ለሚቀጥለውም ልዩነት ይኖራል ብለህ የምትሰጋውና የምትሰከፈው ነገርም የለም። እኛ ሙሉ በሙሉ ህዝባችን አምነን ነው የምንታግለው ያለን። ህዝባችንን ደግሞ የሚፈለገውን ሁሉም እያደረገ ነው። እንደዚህ አላደረገም ብለን የምንናገርበት ነገር የለም። አጠቃላይ የድርጅታችን ወታደራዊ ዝግጅነት ምን ይመስላል? በአጠቃላይ ምንድነው ትሂድን በወታደራዊ አቅም ቅድምም ጠቅሸው ነበር፣ ከወያነ ጋር ፊት ለፊት ገጥመን ማሸነፍ እንችላለን። በአሁን ሰዓት በፈለገው መልክ ፊት ለፊት ገጥመን ማሸነፍ እንችላለን። ይህን ስንል ምንድን ነው ወታደራዊ ብቻ አይደለም፣ የትሂድን ታጋይ ፖለቲካው ንቃቱ በጣም ከፍተኛ ነው፣ በሳላ ነው። ይህ በፖለቲካ የታነጸ ታጋይ ነው። ብረት ተኩሶ ጠላት መምታት ብቻ ሳይሆን ከዛ አልፎ ምን ማድረግ እንዳለበት ወይም ምን እንደሚጠብቀው ያውቃል። እና በወታደራዊ ሁኔታ የድርጅቱን በእውነት በተሟላ ሁሉም ነገር ተዘጋጅተዋል። በአካላዊ ብቃት ይሁን በማቴሪያል ይሁን በሁሉም መስክ ይህን የሚጎድላል ብለን የምንናገርበት ነገር የለም። እና በተሟላ ነው ያለ ወታደራዊ ስራ እየሰራን ነው። ለመስራትም በበለጠ የሚያሰራን ብቃትና ንቃት አለ፣ እምነት አለ። ስለዚህ በአጠቃላይ ስታየው ምንም እንደዚህ ነው ብለህ የምትናገርበት እንደ ችግር ወይም እንደ እጥረት ምንም የለም። በሙሉ የተሟላ ነው ያለ። ሁሌ ግን ምንድን ነው የምንለው እኛ ትሂድን በእውነት እንደ ትሂድን ያለው አመለካከት ምንድን ነው? መናገር የግድ ነው፣ መናገር የግድ ነው። ግን መናገር አይደለም ዋነኛው፣ በተግባር ላይ ነው። አሁን እንደዚህ ብለን ስንናገር ነገ ወታደራዊ ስራ እንሰራለን። አሁን የምንናገረው ያለን ነገ የሚሰራ ስራ ነው ማለት ነው። እና እንደዛ ስለሆነ በፊታችን ስላለ ሁሉም መሸኮል አያስፈልግም ማለት ነው። በአጠቃላይ ግን በአስተማማኝ ሁኔታ ነው ያለ። በወታደራዊ እንትን ስታየው ድርጅቱ ለማለት ስለፈለኩ ነው። ህወሓት ኢህአዴግ የእኛን የፖለቲካ አቅም በአጭሩ ለመቅጨት የተለያዩ ዘዴዎችን እየተጠቀመ መጥቷል፣ እየተጠቀመ ነው። አሁን ምናልባት መጽባ ለካቲት የሚባል የቴሌቪዥን ፕሮግራም ነበረ የኛ ያንን ለተወሰነ ጊዜ የዘጋበት ሁኔታ ነበር። አሁን እንደገና የካቲት ሁለት የሚባል ቴሌቪዥን የአማርኛ ፕሮግራም የተጀመረበታል ሁኔታ አለ። አሁን በአጠቃላይ የሁለት ሰዓት የቴሌቪዥን ፕሮግራም እንዳለን ህዝባችን ያውቃል። ምናልባት ይሄ አሁን በአማርኛ መጀመሩና ይሄ እንደገና ከአንድ ሰዓት የነበረውን ወደ ሁለት ሰዓት አራዝሞ
እንደዚህ አይነት ሚዲያ እንደዚህ አይነት ወቅታዊ መረጃዎችን የማሰራጫ መንገዶችን መጀመራችን ለህዝባችን ምን አይነት አዎንታዊ ጎን አለው? ለወያኔ ወይም ደግሞ ለህወሓት ያድግስ ምን አይነት ተጽዕኖ ያሳድርበታል? በጣም ትልቅ ብስራት ነው። እንግዲህ በቀላል ማየትና ማግኘት ያልቻለ ህብረተሰብ በቀላል ከኛ ጋር ይገናኛል ማለት ነው። እና ቅድም እንዳልኩ ህብረተሰቡ ደግሞ ስለዚህ ትግል ስለዚህ ተጋይ ስለዚህ ድርጅት ለትና ቀን ሁሌ ሐሳብ ላይ ነው። ስለሆነ ያ ቴሌቪዥን ወደ 2 ሰዓት መራዘሙ በጣም ከፍተኛ ደስታ ነው የሚሰማው ለህብረተሰቡ ለኢትዮጵያ ህዝብ ለነው ቢየንም ማምነው ለወያኔም ባንጻሩ ነው ምንም እንትን የለውም ስል መገልበጥኩ ነው። እንግዲህ ወያኔና የኢትዮጵያ ህዝብ የተለያየ ስለሆነ የኢትዮጵያ ህዝብ የሚፈልጋቸው ወያኔ አይፈልጋቸው ወያኔ የሚፈልጋቸው ደግሞ የኢትዮጵያ ህዝብ አይፈልጋቸው ማለት ነው። ስለዚህ የኢትዮጵያ ህዝብ ሲደሰት ወያኔ ያዝናል ወያኔ ሲደሰት ደግሞ የኢትዮጵያ ህዝብ ያዝናል ማለት ነው። ስለዚህ ለወያኔም ከፍተኛ ችግር ነው የሚፈጥርለት። ልክ እንደሱ አይነት ትጥቅ ታጥቃል ማለት እኮ ነው። እንደ እሱ ያሉት ሚዲያዎች አንተም ልክ ከሱ ተመሳሳይ ሆነ እሱን የሚላቸውና ማለት ያለብህን ምትልበት እሱን ስለሆነ ይሄ እንደ አንድ መሳሪያ ነው። ይሄ ትግል ማለት ሁሉም አቀፍ ነው። ይሄም ትግል ነው ማለት ነው። በዚህም እየታገል ነው እንዳለን ስለማያውቅ ከፍተኛ ሻቁለትና መደራቢሽ ፈጥራል ማለት ነው። መጨረሻ ላይ ለሀገራችን ህዝቦችም ሆነ በውጭ ሀገር ለሚኖር ኢትዮጵያውያንና ትውልደ ኢትዮጵያውያን የምትላቸው ነገር ካለ? እንቅስቃሴው ተጀምሯል። በሚጥማቸው ለድርጅቱን እንዲተባበሩ ተጀምሮ ያለን አጠናክሮ እንዲቀጥሉ ነው መሰላልፈው መልእክቴን። ተጀምሮ ያለ ግን በጣም አርኪና አስደሳች እንቅስቃሴ ነው ያለ። ከህብረተሰብ የኢትዮጵያ ህብረተሰብ የኢትዮጵያ ህዝብ እንደዚህ ያልተደረገ አለ ብለን መናገር እንችለው የለም። አጠናክረን መቀጠል አለብን ወይም አጠናክሮ መቀጠል አለበት ብዬ ነው ማልፈው። ከውጭ ሀገር የሚኖሩ ደግሞ እንደው በውስጥ ሀገር ያለ ህዝባችን በአይናቸው የሚያዩት ነገር ስለሌለ እነሱም በተቻለ መጠን ለእነሱም ይወክሉ ወደ ድርጅቱ ወይም ወደ ትግሉ ያለበት ቦታ መጥቶ ትግሉና ድርጅቱ አይቶ እንዲያረጋግጡ። እዛ ያሉት ደግሞ በማቴሪያል ነው በሌላም ነገ የማይቀር ድል ስለሆነ የሚጠብቀን ያለው በዚህ ላይም ማበርከት ያለባቸው እንዲያበረክቱ ነው መስተሳሰባቸው። ከዚህ ውጪ ግን ብዙ እንደዚህ ብለን ነገር እንትን የለም። ጨርሻለሁ። አመሰግናለሁ የድርጅታችን ከፍተኛ አመራር ታጋይ ገብረህይወት ታደሰ ስለሰጠህን አጠር ያለ ቃለ ምልልስ። እጅግ አድርጌ በተመልካቾቻችንና በድርጅታችን ስም ላመሰግን እወዳለሁ። አመሰግናለሁ። እሺ፣ እኔም አመሰግናለሁ። ኩብራትና ኩብራን ተመልካቾቻችን፣ ከድርጅታችን አመራር ከታጋይ ገብረህይወት ታደሰ ጋር ያደረግነውን ቃለ ምልልስ ወደ እናንተ ስናደርስ ቆይተናል። እናንተም ከኛ ጋር ቆይታ አድርጋችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። በሌላ ጊዜ ከሌሎች ጋር ያደረግነውን ቃለ ምልልስ ይዘንላችሁ እስከምንቀርብ እስከዚያው ድረስ ሰላም ሁኑ።
ሳፈባል ቶሎ አንተ ሰው ስናፈቀናለኝ አታሰና አይደጂ ሲከፋይና ፎት ፍቅሬ ሳይለማ አንቺ ለምጾማ